ሰላም ሰላም ጓደኞቼ እንዴት ናችሁልኝ? እንኳን ወደ ፋንታውን ቲዩብ በሰላም መጣችሁ። ገና እየደረሰ ነው፣ ያው የፈረንጆቹም የኛም እንኳን አደረሳችሁ ልላችሁ ወዳለኝ። ለፋንታውን ቲዩብ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። የተለያዩ ቪዲዮዎች ይለቀቃሉ፣ ቱቶሪያሎች፣ አፕሊኬሽኖች፣ ሶፍትዌሮች፣ የሌለ ነገር የለም። ቴክኖሎጂ ነክ የሆነ ነገር በሙሉ እዚህ ቻናል ላይ ይገኛል። ዛሬ የምናየው ብሎክ የተደረጉ ሳይቶችን እንዴት አክሰስ ማድረግ እንችላለን የሚለውን ነው። ለምሳሌ ቴሌ አንዳንዴ ፌስቡክን ሊዘጋ ይችላል፣ ወይም ዩኒቨርሲቲ ላይ ሆነን ምናምን ግቢዎች አክሰስ እንዳናደርግ የሚያደርጉን ዌብሳይቶች ይኖራሉ። እነሱን እንዴት አክሰስ ማድረግ እንችላለን የሚለውን እናያለን። ይህ ቪዲዮ ለትምህርታዊ ነገር ብቻ እንድትጠቀሙት ወደ ቪዲዮ እንሂድ። እሺ፣ ለምሳሌ እኛ ጋ አሁን ፌስቡክ እየሰራ አይደለም እና ፌስቡክን እስኪ እንሞክር። ፌስቡክ ብዬ ሰርች በማረግበት ሰዓት ኖርማል ይመጣል ሎጊን ኦር ሳይን አፕ የሚለው። እሱን ክሊክ ካረግኩኝ በኋላ ግን በጣም ይቆያል፣ ከዛ ቆይቶም አያመጣውም። እንደምታዩት ሎድ እያረገ ነው። ሌላ ሳይት እስኪ እኔ ጉግል አምጥቶታል። አሁን ጉግልን ክሊክ በማድረግበት ሰዓት ላይ እንደዛኛው አይቆይም፣ ቀጥታ ይመጣል ማለት ነው። ያው እንደምታዩት እየሰራ ነው ጉግል፣ ዩቲዩብም እየሰራ ነው ማለት ነው። እዚህ ጋር ግን እንደምናየው ፌስቡክ ዶት ኮም እየሰራ አይደለም፣ ካንት ሪች ዚስ ፔጅ ነው የሚለን ማለት ነው። እና ይህንን እንዴት መፍታት እንችላለን የሚለውን ነው የምናየው ማለት ነው። በመጀመሪያ ፒንግ በማድረግ መፍታት እንችላለን። ማለትም እዚህ ጋር www.facebook.com ብለን ከመጻፍ ይልቅ 251 ምናምን እያለን አይፒያቸውን ማለት ነው። እያንዳንዱ ዌብሳይት የራሱ አይፒ ስላለው የራሱን አይፒ በመጻፍ ልንከፍት እንችላለን ማለት ነው። እሱን እኔ እስኪ ሲኤምዲ እንከፍትና ከዛ ራናስ አድሚኒስትሬተር ራይት ክሊክ ራናስ አድሚኒስትሬተር እንለዋለን ማለት ነው። ከዛ ፒንግ የምትል ኮማንድ መጠቀም ነው። ፒንግ ከዛ የሳይቱን ስም ፌስቡክ ዶት ኮም ከዛ አይፒውን የሚያመጣልን ከሆነ በአይፒው ቀጥታ መግባት እንችላለን ማለት ነው። ፒንግ ሪኩዌስት ኩድኖ ፋይንድ ሆስት ፌስቡክ ዶት ኮም በዚህ ሊያመጣልን አልቻለም ማለት ነው። ግን እንደሚሰራ ቼክ ለማድረግ ለምሳሌ ጉግል ዶት ኮምን ቢሆን ፒንግ የምናደርገው እዚህ ጋር ያመጣልን አይፒ አለ። ይቺን አይፒ አሁን ብሮዘራችን ላይ ኮፒ ብለናት ኮንትሮል ሲ ከዛ በኋላ እዚች ሰርች ባሩ ላይ ፔስት በምንልበት ሰዓት ጉግል ይወስደናል ማለት ነው። እንደምታዩት ያው ጉግል መጥቶልኛል። ጉግል ማድረግ እችላለሁ ማለት ነው። የፌስቡክን ቢመጣ በዚሁ መልክ እዚህ ላይ ፔስት ብዬ ቀጥታ መግባት እንችል ነበር ማለት ነው። በዚህ መልክ እምቢ ካለን ሁለተኛ አማራጭ ደግሞ ምንድን ነው? ቪፒኤን መጠቀም ነው። ያው ሶፍትዌር ያስፈልገናል። እኔ ጋ ቤተርኔት ቪፒኤን አለ። የቪፒኤኑ ሊንክ ቴሌግራም ላይ ያስቀምጥላችኋለሁ፣ ዳውንሎድ ማድረግ ትችላላችሁ ማለት ነው። ያው እዚህ ጋ አለ ቤተርኔት። ደብል ክሊክ አድርጋችሁ ኢንስታል ታደርጉታላችሁ። እኔ ኦልሬዲ ኢንስታል ስላደረኩትኝ መክፈት እችላለሁኝ። እናንተ ኢንስታል ታደርጉታላችሁ። ሊንኩን ዲስክሪፕሽን ላይ አስቀምጣለሁኝ። እሺ፣ ቀጥታ ስታርት ብለን ቤተርኔት ስንል ያው ትመጣለች። ክሊክ እናደርግና እንከፍታለን ማለት ነው።
የስ ከዛ እዚህ ጋር የምታዩት የራሷ ዲያሎግ ቦክስ ታመጣለች ማለት ነው። ኮኔክት የሚለውን ክሊክ ማድረግ ነው ቀጥታ። ከዛ ኮኔክት ለማድረግ ይሞክራል። ኮኔክት ሲሆን ሰማያዊ ትሆናለች። ያው እዚህ ጋር እንደምታዩት ኮኔክትድ ብሎናል ማለት ነው። ስለዚህ አሁን ይሄ ኮኔክትድ በሚሆንበት ሰዓት ላይ ብንሞክር ፌስቡክ ዶት ኮምን እንደምትወጣው ነው የፌስቡክ ፔጅ ቀጥታ መጥቶልናል ማለት ነው። እዚህ ጋር ሎጊን ማድረግ እንችላለን፣ ሳይን አፕ ማድረግ እንችላለን። ስለዚህ በሁለተኛው መንገድ ሰርቶልናል ማለት ነው። ፒንግ ብለን አይፒው የማይመጣ ከሆነ ኢተር ቪፒኤን በመጠቀም አክሰስ ማድረግ እንችላለን ማለት ነው። የቪፒኤኑን ሊንክ ቀጥታ ቴሌግራም ቻናል አለ፣ እሱን ዲስክሪፕሽን ላይ እለቅላችኋለሁ። ዳውንሎድ ማድረግ ትችላላችሁ ማለት ነው። እስኪ አሁን ፒንግ ብለን አይፒ አድሬሱ እንደሚመጣ ቼክ እናርግ። ሲኤምዲ ራናስ አድሚኒስትሬተር የስ። አሁን ቅድም የጻፍነውን ፒንግ ፌስቡክ ዶት ኮም ያው እዚህ ጋር እንደምታዩት አሁን ፒንጊንግ ፌስቡክ ዶት ኮም ብሎ አይፒ ሰጠን ማለት ነው። 31.13.7.36 ማለት ነው። ይህንን አይፒ አሁን ቀጥታ ኮፒ ኮንትሮል ሲ ብዬ እዚህ ጋር አዲስ ታብ ላይ ፔስት ካልኩት በኋላ ቼክ ባረግ እዛ መውሰድ አለበት ማለት ነው። ፌስቡክ ፔጅ ላይ መውሰድ አለበት። ያው እንደምታዩት ሎድ አድርጎ አምጥቶናል። ተመሳሳይ ከዚህኛው ፔጅ ጋር እዚህ ጋር www.facebook.com ነው የሚለው። እዚህ ጋር አሁን ቀይሮታል አይፒውን ማለት ነው። መጀመሪያ የነበረው ይሄ ነበረ። ሶ በዚህ መንገድ ብሎክ የተደረጉ ሳይቶችን አክሰስ ማድረግ ትችላላችሁ ማለት ነው። አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ አድርጉ። ቪዲዮ ጠቃሚ ነው የምትሉ ከሆነ ለጓደኞቻችሁ ምናምን ሼር አድርጉ። ኮሜንት ሀሳባችሁን ንገሩኝ እና በሌላ ቪዲዮ ደግሞ እንዲሰራ የምፈልጉት ቱቶሪያል ነገር ካለ ኮሜንት ላይ ጠቁሙኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።